ሰላም ሰላም ጤና ይስጥልኝ የተከበራችሁ ኩራን ዩቲዩብ ቤተሰቦች ባላችሁ በእግዚአብሔር ሰላምና ፍቅር ከእናንተ ጋር ሁን ይያልኩ አስቱናይን ከ24 ሰዓት ዜና ዱባይ ከሚገኘው ስቱዲዮ ይሁን ያቀናበርኳቸውን ትኩስና ፈጣን መረጃዎች ወደ እናንተ ይዤ መጥቻለሁ እስከመጨረሻው ድረስ አብራችሁ እንድትቆዩ ጋብዝኩኝ ለቱ አጠናክርኳቸው መረጃዎች ይህን ይመስላሉ አብራችሁኝ ስለቆያችሁ አብዝቼ አመሰግናለሁ በአዲስና ትኩስ መረጃ ተመልሼ እመጣለሁ ሰላም ቆዩኝ